በስመ አብ ወወል ወመንፈስ ቅዱስ አሃዱ አምላክ አሜን እግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን ሰነበታችሁ እንደምን ከረማችሁ አምላካችን እግዚአብሔር እችን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ለስሙ ይሁን ዛሬ የእናታችን የድንግል ማርያም የወላድት አምላክ የኪዳኗ ቀን ነው ኪዳነ ምረት ናት አምላካችን እግዚአብሔር ባርኮ ቀድሶ እቺን ለበረከት እንዲያደረግልን መልካም ፈቃዱ ይሁንልን ከጥቂት ደቂቃ በኋላ ጸሎት አድርገን እንጀምራለን ከዛ በፊት ግን እንዴት ናችሁ እንዴት አላችሁ እንዴት ይዟችኋል ይሄ ኑሮው ትበረታላችሁ ሆይ እግዚአብሔር ያውቃል ጠንክሩ አይዟችሁ አትበሳጩ አትመረሩ አትከፉ እግዚአብሔር ያሳልፈዋል ይህን ጨለማ ጊዜ በያላችሁበት ከልጆቻችሁ ከቤተሰቦቻችሁ ጋር በትግስት ማሳለፍ ነው ትግስት መጨረሻዋ ጣዕም አላት ጣፋጭናት እንድትበረቱ ያስፈልጋል ዛሬ ከዘጠኙ ብፅዋን አንቀጾች ውስጥ የመጨረሻውን ክፍል የምንመለከትበት ነው ጥሩ አርገን እናጠነዋለን በጣም ጥሩ መልእክት ያለው ክፍል ነው የመጨረሻው እሱን እናጠናለን ማለት ነው እንዳስለመድ ነው ጸሎት አርገን እግዚአብሔርን አስባርከን አስፈቅደን ወደ ማዕዳችን እንሄዳለን ማለት ነው በያላችሁበት እናማትብ አአትብ ገጼ በትምህርት በትምህርተ መስቀል አብ ወወልዶ መንፈስ ቅዱስ አህዶ አምላክ አሜን አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን እናከብረሃለን እገዛልሃለን ቅዱስም እናመሰግንሃለን ጉልበት ሁሉ የሚሰግድልህ አምላካችን እግዚአብሔር ሆይ እንሰግድልሃለን አንደበት ሁሉ ለአንተ ይገዛል የአምላኮች አምላክ የጌቶች ጌታ አንተ ነህ ስጋሜ ንብስን ፈጣሪ አንተ ነህ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን ስምህን እንጠራለን አባታችን ሆይ በሰማያት የምትኖር ስምህ ቀደስ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችን ስጠን ዛሬ በደላችንንም ይቅር በለን እኛን የበደሉ እንደምንል አቤት ወደ ፈተና ማታግባ ንግፍ ሁሉ አደን እንጂ መንግስት ያንተናትና ሀይል ክብር ምስጋና ለዘላለሙ አሜን መቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብሬ ሰላምታ ሰላም እንልሻለን በሀሳብሽ ድንግነች በስጋሽም ድንግነች አቸናፌ እናቶች ሰላምታ ላንቺ ይገባሻል ከዞች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማፀን ሽንፍር የተባረከ ነው ጸጋን የተመላሽ ወይ ደስ ይበልሽ ልል እግዚአብሔር ከአንቺ ጋር ነው እና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱ ክርስቶስ ዘንድ ቅርታና እምረትን ለምኝልን አጣችንም ያስሰርልን ዘንድ ለዘላለሙ አሜን ማይሰራ ኃጢአት እግዚአብሔር ይፍታ እግዚአብሔር ይባርክልን እግዚአብሔር ይቀድስልን ቀናችን ይባርክልን ከኪዳኗ በረከት ረዴት ይክፈለን አምላካችን እግዚአብሔር ከስደቷ በረከቱ ረዴቱን ይክፈለን አምላካችን እግዚአብሔር አሜን የማቴዎስ ወንጌል ምራፍ አምስት ቁጥር አስር ላይ የመጨረሻውን ብፅዋን ነው ምናጠናው ቀጥታ ወደ ነው የምገባው። እንደምታዩት አርብ ለት እንዳጠናን ስምንተኛውን ስናጠና ነበረ ዛሬ ደግሞ ዘጠነኛውን ነው ምናጠናው ዘጠነኛውና የመጨረሻው የብፅዋን አንቀጽ ምንድን ነው የሚለው ብፅዋን እለይሰደዱ በእንተ ጽድቅ ስለ ጽድቅ የሚሰደዱ ብፅዋን ናቸው አዎ እነዚህ ደግሞ አሁን ስለ ጽድቅ የሚሰደዱ አዎ ስለ እውነት መከራ የሚቀበሉ ስለ ክርስቶስ መከራ የሚቀበሉ ስለ ቤተ ክርስቲያን መከራ የሚቀበሉ ስለ እውነት መከራ የሚቀበሉ እነዚህ ብፅዋን ናቸው ተብሎ በዚህ አንቀጽ ላይ ሰፍረዋል እና እነሱን እንመለከታለን መቼስ አሁን ሰዎች መከራ የሚቀበሩት በተለያየ ምክንያት ነው እሱንም እናያለን ግን አምላካችን በዚህ በተራራው ስብከት በአንቀጸ ብፅዋን ያስተማረው ብፅዋን እለይሰደዱ በእንተ ጽድቅ ስለ ጽድቅ የሚሰደዱ ስለ እውነት መከራ የሚቀበሉ እነሱ የተመሰገኑ ናቸው መንግሥተ ሰሜያት የእነርሱ ናትና ነው እንደምታውቁት ብዙ አገልጋዮች ስለ እውነት በመናገራቸው ይሰደዳሉ ህይወታቸው እንዲመረር ይደረጋል ምክንያቱም እውነት ብትጽፉ ሰው አይሰማችሁም እውነት ብትሰብኩ ትውልዱ አይሰማችሁም እውነት ብትናገሩ ትውልዱ አይሰማችሁም አእምሯችሁ ሚዛናዊ ዳኛ ሆኖ ነፍሳችሁ የምታስገድደውን ነገር ስትወስኑ ሰው አይቀበላችሁ የእሱን ስሜት ካልነካችሁ የእናንተ እውነተኛነት ለእሷ አይረዳው ሊገባው አይፈልግም ሊያውቀ አይፈልግም ትውልዱ የከፋው በዚህ ምክንያት ነው እና ስለ ጽድቅ የሚሰደዱ ብፅዋን ናቸው መንግስተ ሰሚያት የእነርሱ ናትና። እና በዚህ ህይወት ውስጥ ያሉ የተባረኩ የተቀደሱ የተወደሱ ናቸው ብሎ አምላካችን እግዚአብሔር አስተምሯል ምንድን ነው ዋጋቸው መንግሥተ ሰማያትን ይወርሳሉና መንግሥተ ሰማያትን ያገኟታልና ይጎናጸፏታልና ነው መልሳቸው እንግዲህ ይሄ በተለያየ ስፍራ ሊሆን ይችላል ለምሳሌ በማስተማር በመማር ሂደት ውስጥ ስለ እውነት የሚሰደዱ አሉ አው መምህራን ስለ እውነት የተሰደደዋሉ አሉ ተማሪዎች ስለ እውነት የተሰደደዋሉ መከራ የተቀበሉ አሉ ናቸው መንግሥተ ሰሚያት የነርሱ ናትና ሐሰትን አንቀበልም ክፉን መንፈን አንቀበልም የሟርት መንፈስ የድግምት መንፈስ የጥንቆላ መንፈስ የመተት መንፈስ አንቀበልም የሚሉ ደቀ መዛሙርት አሉ እና ሌሎች ሊያሳድዋቸው ይችላሉ ብፅዋን ናቸው መንግሥተ ሰሚያት የእነርሱ ናትና እና በመምርና በማስተማር በኩል ያለው ይሄንን የሚዳስስ ነው እንደገና ደግሞ በገዳም ውስጥ እውነተኛ ሆነው እንዳይኖሩ በገዳም ውስጥ ፈተና የሚመጣባቸዋሉ ሰው የሚያመጣባቸዋሉ ባለዘመነኞች የሚያመጡባቸዋሉ ምክንያቱም አንድ ሰው ከመነነ መጽደቅ አለበት አንድ ሰው ከመነኮሰ መነንኩ ካለ መጽደቅ አለበት አላማው መጽደቅ አለበት ለምሳሌ አንድ ሰው ሲያገባ ግቡ ዘር መተካት ልጅ መውለድ እንደሆነ ሌላው ሀብቱ ትርፍ ነው ብስጣ ትርፍ ነው ቤቱ መኪናው ሌላው በሙሉ ትርፍ ነው እና የጋብቻው ትልቁ ሀብት ዘር መተካት እኔ ብሞት ስሜን የሚያስቀጥል አለ ብሎ ማመን በእግዚአብሔር ፊት የኔ ልሳን እግዚአብሔርን በማገልገል እግዚአብሔርን ስሙን በመጥራት የሚቆም ቢሆን እንኳ ልጆቼ ይጠሩታል ተክቻለሁ የሚያመሰግኑት ብሎ ዘር ተላላፊ ሆኖ መሄዱን ማመልከት በዚህ የሚደሰቱ ብጽዋን ናቸው እያለ ብዙ ትንታኔ የሚሰጠን ነገር ነው እና በንስሐ ደግሞ ኃጢአታቸውን ሳያስቀሩ የሚናዘዙ እውነት የሚናገሩ የማይደብቁ የማይሰለች እነዚህ ሁሉ ብጽዋን ናቸው ስለ እውነት ነው ያንን የሚናገሩ አይደብቁም አይሸሽጉም እግዚአብሔር ያያል እግዚአብሔር ያየኛል ብደብ ካህኑን በዋሽ ካህኑን እሱ ይሰማኛል ብለው በቃ የሚያሳፍረውን ነውር የሆነውን ለማውራት የሚሰቀጠቱን በሙሉ እግዚአብሔር ስለሚያውቀ ብሎ የሚናገሩ የሚናዘዙ ተነሳሀያን በንስሐ የመጡ የቀረቡ እውነቱን የሚናዘዙ የማይደብቁ የማይዋሹ እነሱ ብፅዋን ናቸው የእግዚአብሔርን መንግስት ይወርሳሉና ነው የሚለው እንደገና ደግሞ በሃይማኖት አው ከሃገራቸው የሚሰደዱ ከአካባቢያቸው የሚሰደዱ በአገልግሎታቸው እውነት በመናገራቸው የሚጠሉ በአጥቢያ እውነት በማስተዳደራቸው የሚጠሉ እውነት በመናገራቸው የሚጠሉ አው ለቤተ ክርስቲያን እንደ ሐዋርያት እምነ ናድሉ ለሰብ ይሄይሰን ናድሉ ለእግዚአብሔር ለሰው ከምናደላ ለእግዚአብሔር ብናደላ ይሻልናል ያሉ በሃይማኖታቸው የጨከኑ የጀገኑ እነሱ ብፁዓን ናቸው ለምን መከራ የሚቀበሉት ቢሮ ውስጥ ሆነው መከራ የሚቀበሉት ስራ ቦታ ሆነው መከራ የሚቀበሉት አገልግሎት ቦታ ስለ ጽድቅ ነው ስለ እውነት ነዋ ለምን ልዋሽ የሚለዋሉ ምን ላመጣ ነው ከዚህ በኋላ ምን ልጨምር ነው በዚህ እድሜ ምን አመጣለሁ አልዋሽም የሚለዋል ፍርድ ቤት ቅረብ ዋሽ ተብሎ አልዋሽም ይህን ያህል ገንዘብ ስጣለ ምን ያደርግልኝ ገንዘቡ ያጓጓል ግን መንግስተ ሰማያት ደግሞ ትቀራለች እያወቁ የሚሰራው ኃጢአት ደግሞ ግፍ ነው በሰው ህይወት ላይ መፍረድ ደግሞ ኃጢአት ነው ያስቀጣል በእግዚአብሔር የኋላ የኋላ ዋጋው ከባድ ነው ክፍያው ከባድ ነው በወንድሞች መካከል ጠብን የሚዘራ ነው የሚለው ጥበበኛው ሰለሞን ነፍሴ የምትጸየፈው የመጨረሻዋል በወንድሞች መካከል በሰዎች መካከል በባለትዳሮች መካከል በአብያተ ክርስቲያናት መካከል በአገልጋዮች መካከል በወንድሞች መካከል በቤተሰብ መካከል ጠብን የሚዘራ አያችሁ በወንድማማች መካከል ጠብን የሚዘራውን ነፍሴ ትጸየፈዋለች ይሄ የጽድቅ የእውነት ጠላት ስለሆነ ነው እግዚአብሔርም እንዴ ጠላውና ሀገራቸውን ጥለው የሚሰደዱ እነዚህ ንዑዳን ክቡራን ናቸው ነው ዋጋቸው አሁንም መንግሥተ ሰማያት የእነርሱ ናትና እስመሎም ውይቲ መንግሥተ ሰማያት መንግሥተ ሰማያት የእነርሱ ናትና ይወርሷታልና ስለ ጽድቅ መከራ የተቀበሉት ስለ እውነት ነዋ የተገፉት ስለ እውነት ነው ከደረጃ ዝቅ የሚሉት ስለ እውነት ነው ያልተገባ ቦታ የሚዘዋወሩት ስለ እውነት ነው መከራ የሚቀበሉት እነዚህ ብፅዋን ናቸው ይላል እና ስደትን መከራን የሚቀበሉ በክርስቶስን መታማትን መደብደብን መገፋትን መጎሳቆልን ማነስን መዋረድን የሚቀበሉ በማን ስም በክርስቶስ ሰው ላመነበት ለምድራዊ ዓላማ እንኳ ይሞታል ይኸው እያየን ነው አትፍጦ ተፊውን ስትመለከቱ ለዓላማው ነው የሚሞተው ምድሪቷ ላይ ያለውን በሙሉ አጥፍቼ እኔ ልኑር የሚለው ዓላማ ነው ስለተጫነ ስለተነገረው ስለተሞላ በል ስለተባለ ብቻ አይደለም የነገሩት እውነት እየመሰለው እየተቀበለው እና እነዚህ ነገሮች በሙሉ በስደትና በመከራም የሚኖሩ ብፅዋን ናቸው አሁን በተለይ በእኛ ሀገር የደረሰው መከራ ስናስብ የተሰደዱትን ስናይ መከራ የተቀበሉትን ስናይ ወላጆቻቸው ቤተሰቦቻቸውን ያጡትን ስናይ ሀብት ንብረታቸው የተቃጠለባቸውን ስናይ በአንድ ጨረቃ ብዙዎችን ያለበሱ ልብሳት ተቆመው ራኩታቸውን ስናይ በቢጃማ ብቻ ሲታዩ ሀብታሞቹ ተመልከቱ እኛ የምናቃቸው ስንት ደጋግ የነበሩ ሰዎች በዜሮ ሲቀሩ አይናችን አይቷል እዚህ ሆነን እና በጣም የሚያሳዝን ነገር ነው እነዚህ ሁሉ ስደት ይሄ ሁሉ መከራ ዋጋ አለው እግዚአብሔር አይተወውም እግዚአብሔር አያቆመውም እግዚአብሔር አይጸየፈውም እግዚአብሔር አይተወውም እግዚአብሔር አይንቀውም እምባ ያብሳል አዎ ጽዋ ሲሞላ ይፈርዳል ዳኛው ይመጣል ቀጩ ይመጣል ስለዚህ መከራ የተቀበሉ ክርስቲያኖች ሁሉ በክርስቶስም መከራ የተቀበሉት ከተደበደቡት ከታሰሩት ከተገረፉት ከተገደሉት ሁሉ እግዚአብሔር ከነሱ ጋር ሆኖ ዋጋቸውን ቆጥሮ ይከፍላቸዋል በመንግስት ሰማያት ይከብራሉ የእግዚአብሔር ዘላለማዊ መንግስት የነሱ ናትና ማንም አይከለክላችሁ ለዚህ ነው ስጋችሁን የሚገሉትን ፍሩ አትፍሩ ነገር ግን ስጋንም ነፍስንም ከገደለ በኋላ በጋነብ የሚቀጣውን እውነተኛውን አምላክ ፍሩ ተብሏል ስለዚህ ምድራዊ ነገስታት ምድራዊ አለቆች ምድራዊ ባለጊዜዎችን መፍራት ተገቢ አይደለም የሚል መልእክትም አለው እዚህ ላይ እስቲ አንድ ጥቅስ ልስጣችሁ አንደኛ ጴጥሮስ ምራፍ 3 ቁጥር 14 ላይ አንደኛ ጴጥሮስ ምራፍ 3ት ቁጥር 14 ላይ ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፅዋን ናቸው ይል በቀጥታ በማቴዎስ ወንጌል ላይ የተጻፈውን አንቀጸ ብፅዋንን ነው የሚተረጉመው ነገር ግን ይላል። ስለ ጽድቅ እንኳ መከራን ብትቀበሉ ብፅዋን ናችሁ የተመረጣችሁ ናችሁ የከበራችሁ ናችሁ ያለ ያስተምራል ቅዱስ ጴጥሮስ ከዛስ በኋላ ማስፈራራታቸውንም አትፍሩ አትፍሩ ምናቸውን ማስፈራራታቸውን ነገም እንመጣባሃለን ነገም ነገ ምን አተቃያሃለ አንተው ይሄ ሁሉ ማስፈራራቶች ናቸው ገና መቼ ዛቻው ማስፈራራት ነው አፍ ሰማይና ምድር ኃላፊነት ነህ የሚያፈናቀሏችሁ የሚገሏችሁ ከዚህ ከምድራዊ ነው አያችሁ ስለዚህ ማስፈራራታቸውንም አትፍሩ አንድ ቀጥሎስ ደግሞ አትናወጡ እያቸው አትናወጡ አሁን በዚህ በመከራ ወቅት የተናወጡ ወደ ሁለት ኦርቶዶክሳውያን በፍርሃት ሰልመዋል ዓመት አሰቦት ገዳም ላይ ሀረር በተፈጸመው የአስራ ስድስት መነኮሳት ግድያ ብዙዎቹ መንኩሰዋል ከታች ከደብሩ በታች ያሉት ከገዳሙ በታች ያሉት ከተራሮ ስር ያሉት ብዙዎቹ አስፈራርተዋቸው ያ የሚቀጥለው ጽዋ እናንተ ምንድ ሲሏቸው እዛ ተደብቀዋል ሜጃተው ተናውጠዋል እግዚአብሔር ግን ቀዳዳ እንዲያበጅላቸውን ጸል እግዚአብሔር ግን ውስጣቸዋ የተቀበረውን ውስጣቸው ያለውን እምነት በተግባር የሚያወጡበት ተገደው ሳይሆን ወደው ባመኑበት ሃይማኖታቸው እንዲቀጥሉ እግዚአብሔር ነገሮችን ሁሉ እንዲያመቻችላቸው እዛ ያለውን ክፉ መንፈስ የገዳዮች መንፈስ እግዚአብሔር አንድ ልባት እንዲሰጥ እንጸልያለን ድርሻችን ይህ ነው ሰው ማል ሊደርስላቸው አልቻለም ከሁለት ሺህ በላይ አባወራዎች ሰልመዋል እዛ አካባቢ በደም ጠንቅቄ እና ምክንያቱ ምንድን ነው ሲባል ማን የሚደርስላቸው የተከበቡት በአዛብ ነው በገዳዮች ስር ነው ያሉ ያላቸው አማራጭ ለመኖር ህጻናቱን ላለማጥፋት ይሄ ነው ያላቸው አማራጭ ተመልከቱ ይሄ ነው የሚያስቆጭ ነገር ቢኖር የሚያንገበግብ ነገር ቢኖር ይሄ ነው ስለዚህ ቤተክርስቲያን በድኖ ጥንካሬዋ በድሮ በቀደሞ ጉልበቷ ኃይሏ ብትሆን ይህ ሁሉ ውርደት ባልመጣባትም ነበር ግን ያው ባለቤት ያቀለለውን አሞሌ ባለዳ ይቀበለው እኛ የናቅናትን ቤተክርስቲያን ለትርፍና ለምንዳ ብቻ የፈለግናት ቤተክርስቲያን ዋጋ አስከፈለች ይሄ ነው የሆነብን ያለው እግዚአብሔር ሁሉ ክፋቱን ነገር ጥፋቱን ነገር ሁሉ ይቀይርልን ያስተካክልልን በጎ ልቦና እንድሰጠን የአምላካችን ቅዱስ ፈቃዱ ይሁንልን ዳሩ ግር ይላል ቅዱስ ጴጥሮስ ጌታን እርሱ ክርስቶስን በልባችሁ ቀድሱ ከባድ ነው መቼስ እንዲህ ብሎ ሲሰብ ከአንድ ሰባኪ ከባድ ነው ፍቅሩ ከባድ ነው ግን እንደዚህ ለማለፍ ጥንካሬ ይጠይቃል ተመልከቱ ዳሩ ግን ይሄን ሁሉ መከራ ዛቻ ያለ እናንተ ግን ጌታን ክርስቶስን በልባችሁ ቀድሱት በመከራ ውስጥ ደስ ይበላችሁ መንግስተ ሰማያት የእናንተ ናት በፈተና ውስጥ በደስታ ተመላለሱ መንግስተ ሰማያት የእናንተ ናት። ክብር ታገኛላችሁ ዋጋችሁ አይወድቅ ከፍ ያለ ማዕረግ ታገኛላችሁ እያለ እግዚአብሔር አስተምሮናል እንግዲህ አንድ አምስት ነገሮችን ደግሞ ወደ እናንተ ጠቁማችኋለውኝ ይጠቅማችኋል ብዬ ያዘጋጀሁት ነገር ነው ስለ መከራ ወይም ስለ ስደት ስለ መከራውና ስለ ስደቱ አንዳንድ ነገሮችን ጭብጥ የሚያስይዙን ነገሮችን ይዣለሁ እሱን አስካፍላችኋለሁኝ እና እኔ ለራሴ አንድ አምስት ነገሮች በሚሆኑ መልኩ አስቀምጫለሁ እናንተ ደግሞ ልትጨምሩባቸው ትችላላችሁ ለምሳሌ ምንድን ያልኩት ይሄንን ወጣ ራሴ ሂሳብ ያቀረብኩት ሰዎች በብዙ ምክንያት ስደት ይደርስባቸዋል ወይም ሰዎች ለምንድን ነው የሚሰደዱት በምን ምክንያት ነው የሚሰደዱት ሰዎች በምን ምክንያት ይሰደዳሉ የመጀመሪያው እንግዲህ በጽድቅ ምክንያት የሚሰደዱ ናቸው በእውነተኛነት ምክንያት የሚሰደዱ በሃይማኖታቸው የሚሰደዱ በማንነታቸው የሚሰደዱ በቋንቋቸው የሚሰደዱ በብሔራቸው የሚሰደዱ በወገኖቻቸው የሚሰደዱ አንተ እንዲነ ተብሎ በመጠላት የሚሰደዱ የሚሞቱ መከራ የሚቀበሉ በቃ ሌላ ምንም ማስረጃ አያስፈልግም እኛ ሀገር እየሆነ ያለው እሱ ነው በቃ ሌላ ምንም ፍንትው የሚያደርግልን ያ የመጀመሪያው ስለ ጽድቅ የሚሰደዱት ስለ በሃይማኖት የሚሰደዱት በዘር የሚሰደዱት በቋንቋ የሚሰደዱት ተመልከት ምክንያቱም ፈልገን ባልመጣንበት ቋንቋ ፈልገን ባልመጣንበት ዘር መከራ እንቀበላለን ከዚ በፊት ተናግር ማንም ሰው እንዲህ ሆኖ ለመወለድ በዚህ ቋንቋ አፉን ለመክፈት በዚህ ህዝብ መካከል ለመወለድ በዚህ ቀይ አካባቢ ለመወለድ አስተዋጽኦ ያደረገ ሰው የለም እግዚአብሔር ፈቅዶ በአባቶቻችን ንቅፍ በተለያዩ ስፍራ እንድንወለድ አደረግ ይሄ ነው ውበታችን እኔ ለእናንተ ውበት ነኝ እናንተ ለእኔ ውበት ናቸው። እኔ ለእናንተ ጌጥ ነኝ እናንተ ሁላችሁም ለእኔ ጌጥ ናቸው። ይሄንን ባህላችንን ይሄንን ትውፊታችንን ይሄንን ውርሳችንን ይሄንን እሴታችንን ይሄንን መስተጋብራችንን ያጣ ነው እንጂ አንዱ ለአንዱ ውርደቱ አልነበረም ክብሩ ነበር ሞገሱ ነበር ተጫጩኸን ተሳስቀን ተጫጩተን ስንሄድ ደስ ይላል የአንዱ ባህሉን ይዞ የአንዱ ቋንቋውን ይዞ የአንዱ ደግሞ ያለውን አካባቢው ላይ ያለውን ነገር ይዞ ስንጫወውት ምን ስንል እኛ ጋሄ ይበላል እኛ ጋሄ አይበላም ስንባባል ውበቱ ይሄ ነበር ድምቀቱ ይሄ ነበር የእኛ አለባበስ ይሄ ነው የእኛ አለባበስ ይሄ እኛ በክረምት እንዲናረጋለን በበጋ እንዲናረጋለን በጋብቻችን ጊዜ እንዲደረጋል እንዲደረጋል ባሀዘን እንዲ ነው ምናለቅሰው በሀዘን እንዲ ነው በደስታ እንዲ ነው ምናደርገው ተመልከቱ እና ይሄ ውበት ነበር እያንዳንዱ ባህሉ ካልቸሩ ውበት ነበር እና ሰዎች እንድናጣው አደረጉን በዛ እንዳንኮራ አደረጉን ማለት ነው እና መለያየት ክፉ ዘረኝነት ክፉ ጎጠኝነት ክፉ ይሄንን ነው የሚያመጣው እና ይሄ ደግሞ ሄዶ ሄዶ እዛ መንደር ውስጥ ይገባል ከእኔ አባት እናት ውጭ ያለውንም አጠቃለው የሚል መንፈስ ነው ያለው ውስጥ ስለዚህ ዝም ብሎ አንዱ ብሄር በብሔር ላይ ብቻ የሚያቆም አይደለም። የራሱን ብሄርም እየበላ ይሄዳል በቃ ይሄድ ከሰመ ትንንሽ እስክንሆን ድረስ መንደር ውስጥ ወንዝ ውስጥ ይገባል እና ያ ነው ክፋቱ እና እግዚአብሔር በአጭር ይቁረጥልን ሌላ ሁለተኛው ሰዎች የሚሰደዱት በኃጢአት ምክንያት ከቦታ ወደ ቦታ ሰዎች ይሰደዳሉ በኃጢአት ምክንያት ለምሳሌ ሰው ገለው ጫካ የሚገቡዋሉ ከከተማማ ይታዩዋሉ የገደሉበት ቦታ እድሜ ልካቸው የማይኖሩ ሰዎች አሉ ከታዩ ይገደላሉ ሰው ይበቀላቸዋል እና በዚህ ምክንያት የሚሰደዱ ሰዎች አሉ በማጥፋት እንደገና ከባድ ስርቆት ይቅርታ የማይኖረው ወይ የማይተካ ስርቆት ሰርቀው ብን ብለው ጠፍተው የሚሰደዱ ሰዎች አሉ እና በዛ በተሰደዱበት ሀገር ህይወታቸው አልፎ የሚኖሩ አሉ አንዱ ስደት በኃጢአት ምክንያት ነው የሚመጣው ሁለተኛው ስደት በሞኝነት ምክንያት ይሄ ሰው ነው የሚያታልለው አንደኛው ወይ የራሱ ልቦና ሞኝ ሆኖ እስቲ ወጣብል በል ብሎ በዛው ይቀራል የምን ተእፍረቱን እዛው በሄደበት ጠፍቶ ይቀራል ሲመለት በአጣቆጢኝ ነህ ይሉኛል ብለው ብለው በዛው ብን ብለው ጠፍተው ኑሯቸውን መስርተው እዛ አካባቢ እንደሚኖረው ኖረው ህይወታቸው የሚያልፍ ሰዎች አሉ እና ሰው ካልደረሰላቸው እዛውም አሉ በሞኝነት አንዳንዶቹ ደግሞ ሰው በማታለል እስቲ አብረ እኒሂድ ዘና ከኔ ጋር እዛ ኮ ይሻላል ብለው ሰው አታለዋቸው ከጥሩ ቀይ ከጥሩ መኖሪያቸው ከጥሩ ቤተሰቦቻቸው ከጥሩ ጓደኞቻቸው ማህበረሰባቸው ነጥለው የሚወስዷቸዋሉ ይሄ በሞኝነት ምክንያት የሚመጣ ስደት ነው አራተኛው በመጥፎ ልማዶች ምክንያት ስደት ይመጣል ምክንያቱም ያ የተለማመድ ነው መጥፎ ሱስ የሆኑ ነገሮች የተወለንበት አካባቢ ብናደርገው ሰዎች ይጸየፉናል ይሄ እዚህ ተወልዶ እንደዚህ ሆነ ምን እዚህ ተወልዳ የነከልጅ ልጅ ሆና እዚ እንዲ ሆናለች ነውር አይደለም እና ያ ስደት ያመጣል ምክንያቱም እማ ሰው ማያቀኝ ቦታ ህጄ እንደዚህ በሆን ብዘል ብጨፍር ይሻለኝ ይህን ኃጢአቱን እዛው ብሰራውሻል ሰው የሌለበት ሀገር ነፃነት እንዲሰማቸው ለአእምሮ ውስጡ ገልቲው አለ ግን ከቦታ በመራቅ የሚያቀኝ ሰው አያየኝም መንገደኛ ነው የሚመጣው ሌላ ህዝብ ነው የሚመጣው የእኔ አካባቢ ሰው ወደዚህ ሊመጣ አይችልም በብዛት አይመጣም ቢመጣም ድንገት ነው ያንንም አመልጠዋለሁ በሚል ይሰደዳሉ ሰዎች እና አንዱ ይሄ ነው በመጥፎ ልማዶች ምክንያት ሱሶች ሰዎች ይሰደዳሉ አራተኛ ነው አምስተኛው ደግሞ በተሻለ ኑሮ ፍለጋ የሚሰደደው አሉ አሁን ይሄ የአረቡ ሀገር የአውሮፓ ሀገር የሰለጠነው አለም ላይ በተለይ በአረቡ ክፍል የሚደረጉ ስደቶች በሙሉ የተሻለ ኑሮ ፍለጋ ናቸው እና እዛ የሚያስከፍለው ዋጋ አለ መከራ አለ መራብ አለ መደብደብ አለ መታሰር አለ አይተናል አሁን እንኳ ዛሬ የሚገብባሉ ነገም የሚገቡ እና ያለውን ስቃ እያየን ነበረ ሜዳ ላይ ፈሰው በስንት ሺ የሚቆጠር ህዝብ እና ይሄ ነው ስደት ክፋቱ ይሄ ሞራል ይነካል ክብር ይነካል ማንነትን ይነካል እንድንጸየፈው ያደርጋል ያልፍልኛል ብለን ነው እንግዲህ የምንሄደው እና በዛ ምክንያት የተሻለ ኑሮ ፍለጋ ሰዎች ይሄዳሉ አንዳንዱ ይሳካለታል አንዳንዱ ደግሞ ሳይሳካለት ይቀርና ይጎዳል እንግዲህ መነሻው እልፍ ቢሉ እልፍ ይገኛል ድሃ ሞኝ ነው ሞቱን ይመኛል ይላሉ አባቶቻችን እልፍ ቢሉ እልፍ ይገኛል ድሃ ሞኝ ነው ሞቱን ይመኛል እና አንዳንድ ጊዜ የምንሰደድባቸው ቦታዎች በረከት ላይ ሆኑ ይችላል እና እኛ በኃጢአት ደግሞ ብዛት እግዚአብሔር ስለረገመን ስደታችን እንኳ ራሱ ተዋረደ እና አብርሃም ስደታቸው የተመረቀ ነበር አዎ ተመልከቱ ሙሴ ስደታቸው የተመረቀ ነበር የተባረከ ነበር እነ ዮሴፍ ስደቱ የተባረከለት ነበር በጣም የተባረከላቸው ነበር እና ሌሎቹም አባቶቻችን ስደታቸው የተባረከ የተቀደሰ ነበር የእኛ ግን በጣም አስከፊ ነው ነው በዚህ ደግሞ ኢትዮጵያውያን ስደተኞችን በመቀበል ብዙ ትርፋማ ይሆን ህዝቦች ነበር የቫላንታይን በነኮሳት የመጡት ዘጠኙ ተሳቱ ቅዱሳን አንስት የምንላቸው ይህ መሐመድ ቤተሰቦቹን ወገኖቹን ራሱ የተቀበል ነው እነዚህ ሁሉ ረፍት ለመሆን ነው ረፍት ሆነ ናቸዋል ሰላም ሆነ ናቸዋል ፀወን ሆነ ናቸዋል ተመልከቱ እና ይሃ የእኛ ታሪክ ነው ስለዚህ በተለይ የዚች ቤተክርስቲያን ውለታ በዛን ጊዜ የነበረው ውለታዋ እስከ መጨረሻው ሊታሰብ ይገባ ነበር ግን አልሆነ እኛ ካላስታወስ ነው ማንም ሰው ሊያስታውሰን አይችልም እና በዛ ምክንያት ነው ይሄ የሆነው የተሻለ ኑሮ ፍለጋ ያልፍልኝ እንደሆነ አገኝ እንደሆን በሚል የሚሰደዱ ስደት እንደሆነ እንድናውቅ ነው ስድስተኛው በኑሮ ውድነት የሚሰደደዋል በቃ የሚበሉት የሚጠጡት በማጣት ምንም ምክንያት የላቸውም የኃጢአት ምክንያት የላቸውም የሱስ ምክንያት የላቸውም የነፍስ ማጥፋት ምክንያት የላቸውም የሚበሉት የሚጠጡት በማጣት ብቻ ልፍ ብለን ለመነንም ያገኘናትን ተሸክመንም ምን ብለን በልተን እንኖራለን ብሎ በኑሮ ውድነት ከገጠር ወደ ከተማ የሚመጡት ያው በችግር ምክንያት ነው እና ያ የገጠሩን ውሃ ያ የገጠሩን አየር ጠልተውት አደለም ምግብ ፍለጋ ነው እና ያ የኑሮ ውድነት ችጋሩ የሚያመጣው ጣጣ ነው እና በዛ እግዚአብሔር ፈውስ ከሰጠን ምናቆመው ይሆናል ብፅዋን አንትሙ ሶበ ክሙ እናንተ ብፅዋን ናችሁ ለምን አለ ሲያሳድዷችሁ መከራ እንድትቀበሉ ሲገፏችሁ ብፅዋን ናችሁ መንግስት ሰሚያት የኔ ናችንና እያለና እና እንግዲህ በክርስቶስም ብዙ መከራ መቀበል አለ ወይ ነቡ ኩሎ አቤ ለአሌ ክሙ እንዘ በእኔ ስም ስላመናችሁ በእኔ ስም ስላስተማራችሁ በእኔ ስም ስለተጠራችሁ በእኔ ስም ወንጌል ስለሰበካችሁ በእኔ ስም አጋንንት ስላወጣችሁ በእኔ ስም ድውይ ስለፈወሳችሁ በእኔ ስም ለምጽ ስላነጻችሁ ተአምራ ስላደረጋችሁ በእኔ ስም ስላጽናናችሁ ስላጠመቃችሁ ስላቆረባችሁ ሰላማዊ ህይወት እንዲኖሩ ስላደረጋችሁ በስሜ መከራ ትቀበላላችሁ ግን ብፅዋናችሁ መንግስት ሰማያት ናትና እያለ አምላካችን እግዚአብሔር ያስተማረበት ነው እስቲ ስለ መከራ እንግዲህ ጥቂት አንዳንድ ጥቅሶችን እንሰጣችኋለሁ የሐዋርያት ሥራ ምዕራፍ አምስት ቁጥር አርባ ላይ ሐዋርያት አምስት ቁጥር አርባ ላይ ሐዋርያትንም ወደ እርሱ ጠርተው ወደ እነርሱ ጠርተው እነዚህ ቀያፋዎች ናቸው ሊቃነ ካህናት ናቸው አገረገዦች ናቸው ሐዋርያትን እያሳደዱ ባለበት ወቅት ነው በዚህ ምዕራፍ ላይ ሐዋርያትንም ወደ እነርሱ ጠርተው ገረፏቸው በዚህ ስም በተለይ በኢየሱስ ክርስቶስ ስም እንዳታስተምሩ አዘናችሁ አልነበረምን አሏቸው ከምን በኋላ ነው እንዲ ያሏ ከገረፏቸው በኋላ ያዟቸው ወህኒ ወስደው ውስጠኛው ክፍል ገረፏቸው የተገረፉበትንም ደግሞ መገረፍ ምክንያት የሆነውንም ነገሯቸው ለምን እንደገረፍ ናችሁ አሏቸው በዚህ ስም ስንይዛችሁ ስትሰብኩት የነበረው ስም ኢየሱስ ክርስቶስ የሚባለው በሱ ስም እንዳትሰብኩ በሱ ስም እንዳትናገሩ ስሙን እንዳትጠሩ በምድራችን ላይ ብለን አዘናችሁ አልነበረምን እነሱ ደግሞ እናንተን ከምንታዘዝ አምላካችንን መታዘዝ ነው የሚበልጥብን በስሙ ደስ ያላችሁን መከራ አምጡብን እንቀበለዋለን በጸጋ ያበሳቿቸው በነፃነት እና እንደዚህ በእምነት ጸኑባቸው ነበር አን ፈራማ እንሸማቀቅ እናውቃለን ከእኛ ጋ ያለውን እናውቀዋለን እንደሚደርስልን እንደሚያተርፈን እንደማይንቀን እንደማይጸየፈን እናውቃለን አለን ዋጋ አለን አለን አይተወንም እንሻገረዋለን እንዲህ እንድንሆን ፈቃዱ ቢሆን በጸጋ ተቀብለነዋል የእናንተን ሀሳብ ግን አናስተናግድም አንቀበልም በዚህ ስም መናገር አናቆምም በዚህ ስም መስበክ አናቆምም ሞቱን ትንሣኤውን ድል ማድረጉን በሦስተኛ ቀን መነሳቱን እንሰብካለን ያበሳጫቸው ነበር ምን እያሉ አባቶቻችሁ የሰቀሉት የደበደቡት መከራ ያበሉት በእንጨት ላይ የሰቀሉት እግዚአብሔር ግን ሙስና መቃብርን አትፍቶ ከሙታን ያስነሳው ራሱ በክብሩ በፈቃዱ የተነሳ አምላካችን እግዚአብሔር ኢየሱስ ክርስቶስ ስለ መቃብሩ ስለ ሞቱ ስለ ትንሣኤው ስለ ድል አድራጊነቱ እንሰብካለን በዚህ ስም ሁሌ እንሰብካለን በዚህ ስም ሁሌ ታምራት እናደርጋለን በዚህ ስም ሁሌ እንናገራለን ብለው ሐዋርያ ጸኑ በሃይማኖታቸው እና ይህን እመለከታል ሁለተኛ ቆሮንቶስ ምራፍ አራት ቁጥር 16 ላይ ደግሞ ምን ይላሉ ሁለተኛ ቆሮንቶስ ምራፍ አራት ቁጥር 16 ላይ ቅዱስ ጳውሎስ ነው የሚለው የውጭው ሰውነታችሁ ቢጠፋ እንኳ የውስጡ ሰውነታችሁ እለት እለት ይታደሳል ይህ ደስ የሚል ቃል የቅዱስ ጳውሎስ ደግሞ አስተምሮ ደስ የሚል የመጽናናት የተሞላ የተሞላ ቃል ምን አለ ልድገምላችሁ የውጭው ሰውነታችሁ ቢጠፋ በውጭው ስትገረፉ ብትተሉ ስጋችሁ ቢሰነጠቅ ቢቆራረጥ ቢደማ በሽተኞች ብትሆኑ ቢያጥር ቢሰበር ቢጨፈለግ ቢጨማደድ ቢቀደድ ሰውነታችሁ የውጭው ሰውነታችሁ ነገር ግን የውስጡ ሰውነታችሁ እለት በእለት ስለሚታደስ ደስ ይበላችሁ ደስ ይበላችሁ አያችሁ ደግሞ ለመደሰት የሚችለው አንድ ሰው ብቻ ምን አይነት ሰው በሉኝ መንፈስ ቅዱስ ያደረበት ሰው ብቻ ነው በመከራ ውስጥ መደሰት የሚችለው መንፈስ ቅዱስ የቃኘው ሰው ብቻ ነው በግርፋት ውስጥ ደስታ የሚያገኝ መንፈስ ቅዱስ ያደረበት ሰው ብቻ ነው በድንጋ እየተወገረ እየተገረፈ መደሰት የሚችል ሊቀሰማት ቅዱስ እስጢፋኖስን እዚህ ላይ ማንሳት ግድ ይለናል በድንጋ እየወገሩት ጭንቅላቱን እየገመሱት ምን ነበር የሚለው የሚለውሱ አባቶ የሚሰሩትን አያቁምና ይቀርበላል እኔ ልጅህን እኔ ባሪያህን እኔ አገልጋይህን ገና ብዙ ሳልታዘዝ ብዙ ሳላገለግል በዚች አገልግሎት የተቀንቶብኝ በዚህ ሁሉ ድንጋይ እንድሞት በስም ከበቃዎች ክብር ምስጋና ለስም ይሁን አንተ ግን የሚሰሩትን ስለማያውቁ ይቅርባላቸው አያችሁ ምክንያቱም ያን በድንጋይ እየተወገረ ደሞ እየፈሰሰ አጥንቱ እየተቆረጠ እየተቆራረሰ እየተሰነጣጠቀ እየተከረታተፈ የተጨፈላለቀ እየሞተ ባለበት ሰዓት የሚሰሩትን ያቁሙና ይቅርባላቸው ለገዳዮቹ ጸለ አባቱ መድሃን ያለም ኢየሱስ ክርስቶስ በቀራኒው አደባባይ ላይ ወደ አባቱ የጸለየውን ጸሎት ደገመው ስጢፋኖስ ከጌታው የተማረ ከአምላኩ የተማረ ከመሪው የተማረ ከፍቅሩ የተማረ በመቀራኒው አደባባይ ላይ ጌታ የተናገረውን ታላቁን የይቅርታና የምህረት የምስራች ቃል እሱም ደገመው አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ወገኖቼ ለእናንተ ክፋት የሚሰሩ ሰዎች አያውቁም እግዚአብሔር ይቅር ይበላችሁ እናንተም ንገሯቸው እግዚአብሔር ይቅር እንዲላችሁ ተናገሩ ይቅር ይበላችሁ እግዚአብሔር በሏቸው እኔ የምታሳድደኝ ባሪያው ነኝ እኔ የምታጎሳቁለኝ የምታሳንሰኝ ባሪያው ነኝ እሱ ከላይ ሆኖ ያያል ያንተንም ስራ ያያል የእኔንም ጽናት ያያል አምላኬም አምነዋለሁ አልከዳውም አይከዳኝም። ታመነዋለሁ እስከ ሞት ድረስ እታመነዋለሁ እታዘዘዋለሁ እስከ ሞት ድረስ አገለግለዋለሁ ከሱ አልለይም ማለት ይሄ መጨከን ይባላል እና በዚህ መንፈስ ውስጥ እንድንሆን እግዚአብሔር ያስፈልገናል ክብር ምስጋና ለስሙ ይሁን ይርዳ ይህን ካልን ስለ ብፅዋን ከጨረስን በቂያችን ነው ይሄ ወደ ቁጥር 13 ላይ ደግሞ ስለ ጨውና ስለ ብርሃን ምሳሌነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ነው ይህን ክፍል አይተን የዛሬውን ትምህርት እናበቃለን በማርቆስ ወንጌል ምዕራፍ 9 ቁጥር 49 ላይ በሉቃስ ወንጌል ምዕራፍ 14 ቁጥር 29 ላይ የምናገኘው ታሪክ ነው ምንድ ነው የሚለው አንትሙ ውቱ ፀው ለምድር እናንተ የምድራችን ናችሁ? የዓለም ጨው ናችሁ የዓለም አጣፋጭ ናችሁ የዓለም ቅመም ናችሁ አልጫዋን አለም ይላታል በወንጌሉ መድን ያለም ኢየሱስ ክርስቶስ አልጫዋን አለም አልጫው ምንም ጨው ከሌለበት አይጣፍጥ ይገርማቸ ምንም ብትጨምሩበት የሚያጣፍጠው ጨው ነው እና እናንተ የዓለም ጨው ናል አንትሙ ውእቱ ጼው ለምድር የምድር አጣፋጮች እናንተ ናቸው እንግዲህ ይሄ በየደረጃው ካህናቱን ሊቃነ ጳጳሳቱን ዲያቆናቱ እንግዲህ ሶስቱ ናቸው ዲያቆን ካህን ኤጲስቆጶስ ጳጳስ የክህነት አገልግሎቱ ይሄ ያለው እና ሌሎቹ በሙሉ በስርዓት የሚጠቃለሉ ናቸው ክህነት የሚጠቃለለው በእነዚህ በሶስቱ ውስጥን ያለው እና መነኮሳትን ጨምሮ ከካህናት ጋር በአንድ እንትን ውስጥ ነው የሚገቡት መነኮሳት ራሳቸው ክህነት ተቀባዮች ናቸው ክህነት ተቀብለው ነው እና የማሰር የመፍታት ስልጣኑን የሚረከቡት እንግዲህ እዛ ውስጥ ነው የሚካተቱት ማለት ለጢሞቴዎስ ዲያቆን ካህን ጳጳስ ኤጲስቆጶስ አድርጎ እንዳስቀመጠ ክህነቱን ሁላችሁም ስለምታውቁ ነው እና እናንተ አገልጋዮቹን ለህዝቡ አብነት ናችሁ ይላቸዋል ሐዋርያትን ነው እንግዲህ እያስተማራቸው ለሐዋርያት ነው ቀጥሎ ደግሞ በተዋረድ ወደ እኛም ይደርሳል እኛ እነሱ ጨው ሆነዋል የእነሱን ጨውነት እኛ ወርሰን ይዘን እያገለገልንበት ነው እንግዲህ ጨው መሆን ጥቅሙ ለህዝቡ ነው ለራስም ነው እና ወደ ውስጥ እንገባበታለን እና አንተ ሙቱ ጼው ለምድር እናንተ የምድራችን የዓለማችን የዚች የጉዙፎ አለም ምድር ማጣፈጫዎች ናችሁ ቅመሞች ናችሁ ውበቶች ናችሁ ድምቀት ናችሁ ሞገስ ናችሁ ክብር ናችሁ እያለ እየተናገረ የሚሄደው ነው ማለት ነው ስለዚህ ሰው አብነቱም እናንተ ናችሁ እያለ ነው የሚናገረው የእግዚአብሔር ልጆች የምድር ጨው መሆናቸው የእግዚአብሔር ልጆች የምድር ጨው ናቸው በደረጃ ስልጣን ያላቸው ምእመናኖችን ቢሆን የእግዚአብሔር ልጅ ስንሆን ጨውን ለምድራችን ከቤታችን ጨው እንሆናለን ለጎረቤቶቻችን ጨው እንሆናለን ለአካባቢያችን ጨው እንሆናለን ለማህበረሰባችን ጨው እንሆናለን አያቸው አሁን ማጣፈጫ መሆን ሲገባን ድንጋይ ሆንን ጠቅላላ አሁን ድንጋይ ስለሆነ ነው አሁን ድንጋይ ደግሞ መቅጨት ነው ድንጋይ ደግሞ መስበር ነው ድንጋይ ደግሞ ስራው መግደል ነው ይፈነክታል ስጢፋኖስን የገደለ ነው ድንጋይ ተመልከቱ በብሉ ኪዳን ኃጢአት የሰሩ ሰዎች ተወግሮ የሚሞቱበት ነው አሁን ራሱ እንኳ በአረቡ ክፍል አይታችኋል አለቀቁትም እስካሁን ድረስ ያንን አንጥተው ወስደው እስካሁን ሰው እንደዛ ይደበደባል በዚህ በአዲስ ኪዳን ነው እነሱ በጓዳቸው የሚሰሩትን ኃጢአት በአደባባይ ሰርታል ተብሎ በድንጋይ ወግረው ሰው ሲገሉ ያላችሁ በአረቡ ክፍል ትልቁን ኃጢአት እስካሁን አልተተው ንስሐ የላቸው ርራ የላቸው ይቅርታ የላቸው ተመልከ ወይ ጠቅልለት ሀገባት አለ እንኳ አይጠየቅም ይዘነዋል በድንጋ ወግረን በ የብሉ ኪዳኑ ን አለማወቅ እና ያሳዝነ ሰው ሰው ያን እንደዛ ገሎ ገብቶ ሩዝ ይበላል በጣም ከባድ ነው በጣም ከባድ ነው ምን አይነት ህሊና እንደሆነ ከባድ ነው አንድ ሰው መቶ ሆኖ በድንጋይ ወግረው ይገሉታል ጨፍጭፍ እግዚአብሔር ይቅር ይበልን በእውነት ክፉ መንፈስ ነው በአለም ላይ ያለው እና የእግዚአብሔር ልጆች የምድር ጨው እንደሆኑ መጽሐፍ ቅዱስ በዚህ ክፍል በትርጓሜ በደንብ አድርጎ ያስረዳናል እና ስለሱ ጥቂት ነገር እንማራለን እንግዲህ ጨው ስራው ማጥራት ነው ያጠራል ምንም ያልጣፈጠ ነገር ካለ አጣፍቶ ያስቀምጥልናል ማለት ነው እንደገና ደግሞ ጨው ከመበስበስ ይጠብቃል በተለይ ገጠር ያደጋችሁ ስጋ በማድ ቤት ውስጥ ወይም ደግሞ ሰፋ ባለቤት ውስጥ ተዘልዝሎ ተዘልዝሎ ቋንጣ ይደረጋል እና ያ ከተዘለዘለ በኋላ እናቶቻችን አባቶቻችን ታላለቆቻችን ያሳዩን ጨው ውስጥ እንደዚህ ያደረጉትና ጨው ይነሰነሱበትና ይሰቀላል አይበሰብስም እና ጨው ስጋው እንዳይበሰብስ እንዳይተላ የማድረግ ብቃት አለው ለዚህ ሁሉ ይጠቅማል ምድራዊው ነገር ጥ አጣፋጭ ስለዚህ ይሄ ምሳሌ ለአገልጋዮች ተሰጥቷል ለመሪዎች ተሰጥቷል ለካህናት ለመምህራን፣ ለዲያቆናት ለሊቃና ጳጳሳት ተሰጥቷል ለአማኞችም አለ አማኞችም ጨው ናቸው በቤታቸው ክርስቶስን የመሰሉ ሰዎች ጨው ናቸው ለምን ሌላ ሰው ያጣፍጣል ለዚህ ኮን አሁን አንዳንድ ሰው እንዲህ ብሎ ሲናገር ትሰማላችሁ አይደለም ወይ ጉድ ይገርማል እኮ ይላል ምን ነው ሲባል እንደው ከከሊት ጋር ሳወራ ብውል አልሰለችም ለምን ናት አጣፋጭ ናት ማለት አትሰለችም እኔ እኮ ከከሌ ጋራ ሳወራ ብውል አልሰለችው ከአንድ በቱ ማርጠብ ቢባል ጨው ስለሆነ ነው ሌላ ነገር አይደለም ከአንድ በቱ ክፉ ነገር አይወጣም የሰላም ሰው ነው የፍቅር ሰው ነው የበረከት ሰው ነው አያች ይሄ ሴቷም እንደዛው እና ጨው በመሆን ነው እና ለካህናት ብቻ እንዳሰጡት ነው ትምህርቴ እና ምእመናንም አማኞችም ክርስቲያኖችም በደረጃችን ጨውንን ባለን ስልጣን ልክ ጨው ሆነን ለምድራችን አጣፋጭ እንድንሆን ተፈቅዶልናል ታዞልናል ማለት ነው ይሄ ክብራችን ነው ሌላው የምንመለከተው አለም ደግሞ እንደ ስጋ ነው በመበስበስ ላይ ስጋ ጨው ካልተደረገበት ይበሰበሳል ሸ አለም እንደ ስጋ ናት ምን እየሆነች አሁን አለም እየጣፈጠች ነው ወይስ እየበሰበሰች ነው ተናገሩ ለራሳቸው እኔ እየበሰበሰች ነው ማየው መበስበሷል ለምን ዜናው ሞት ነው ዜናው አስፈሪ ነው በሙሉ መከራ ነው ስቃይ ነው ስደት ነው ሞቱ በስተዋል መተላለቁ ምን እንቆጥርላቸኋል የምታቁት ነው ወገኖች እና አለም እኔ አሁን እየበሰበሰች ነው ነው እናንተም ከዚህ እንደማትወጡ እርግጠኛ ስለዚህ እቺ የምትበሰብሰው አለም ምን ያስፈልጋታል ጨው ጨው ስጋ ከተደረገ ስጋ ላይ ካረፈ እንዳይበሰብስ ያደርገዋል አልኳቸው ይህን አይተናል አባቶቻችን አሳይተውናል ከዛ እየሸመጠጥን እንበላለን ቋንጣ ፍርፍር የሚበላው ከዛ ነው ብትሳርገው የቆነ ጠሱም ደግሞ ጠላም ከተገኘ ጠላ ቡናው የሚበላው የሚጠጣው እንደዛ ነው በገጠሪቷ ኢትዮጵያ ከተማ መሄድ ይደረጋል ስለዚህ ጨው ስራው ምንድ ነው ማጣፈጥ እንዳይበሰብሰ አድርጓል አሁን ደግሞ አለም እየበሰበሰች ነው ያለችው ስለዚህ ምን ያስፈልጋታል ለበሰበሰችው አለም ጨው ያስፈልጋል ኢትዮጵያ ምን እየሆነች ነው እየጣፈጠች ነው እየበሰበሰች ነው ምትባሉ ምትሉት እየበሰበሰች ነው ግን ምን ያስፈል ጨው ያስፈልጋል የጨው እጥረት አለባት ጨው አጣፋጭ ያስፈልጋታል። ለመትረፍ ላለመበስበስ ጨው መሆን አለባት ስለዚህ ይሄንን የጨው ክብር ደግሞ አውቀን ለህዝባችንም ለዓለማችንም እንድንሰጥ እግዚአብሔር እንዲረዳ መልካም ፈቃዱ ይሁንልን በአለም ውስጥ ያለው ክፋት ሁሉ እግዚአብሔርን አለመታዘዝ እግዚአብሔርን አለመታዘዝ ወንድም ወንድሙን ወገን ወገኑን ነገር ሌላውን ነገር ቋንቋ ተናጋሪ ይሁሉ መከራ እግዚአብሔርን አለመታዘዝ ወንድምህን እንደ ነፍስህ እንደ ራስ ውደድ ወደፊት ጥቂት ነገር አሳያችኋለሁ በህግና በነቢያት ዙሪያ ምንማረው ነው እዛ ላይ አሳያችኋለሁኝ ከአሰርቱ ትእዛዛት አንደኛው ባልንጀራህን እንደ ራስ አድርገ ውደድ እንደ ራስ አድርገ ውደድ ነው እሱን እንማረዋለን እና ይሄ የጠፋው ጨው ካለመሆን የተነሳ ነው እንደ ስጋው አለማችን እየበሰበሰች እንደ ስጋው ሀገራችን እየበሰበሰ ስለዚህ ጨው ያስፈልጋታል መምህራን ሊቃውን ጨው ሆነው ይሄንን አለም ማጣፈጥ አለባቸው እየበሰበሰ ያለውን አለም ማጣፈጥ አለብን እየበሰበሰች ያለችዋን ሀገራችንን ማጣፈጥ አለብን ወደ አንድነት የምናመጣው በዚህ ፍቅር ምንዘራው እንደዚህ ነው ጨው መሆን ያስፈልጋል ብዙ ጨው ያስፈልጋል ኢትዮጵያ ውስጥ ብዙ አጣፋጮች ብዙ መምህራን በእውነት በቅንነት በአንድነት በህብረት የሚያስማሙ የሚያስተራርቁ በጨው ሆነው አልጫውን አለም የሚያጣፍጡ ያስፈልጉናል በመላው አለም ላይ እና እግዚአብሔር እነሱን ያብዛልን በብሉይ ነቢያት አገልግሎታቸው በጨዋማነት ተመስሎላቸዋል። እነሱ በነቢያትነታቸው ያንን አልጫውን ዓለም አጣፍጠዋል። እንደውም እነ ኤልሳ እነ ኤልያስ ውሃ የሚፈውሱት በጫው ነበረ እነሱ ናቸው መጀመሪያ ጫው የሆኑት ግን ጫውነን ብለ ጫውን ውሀ ውስጥ በስብሷል ምንድን ነው እንደም ቃል በቃል ልንገራችሁ ህዝቡ የሚለው ለኤልሳ እና ለኤልያስ የሚሉት ከተማዋ መጣም ነበረች ምድሪቷ መልካም ነበረች ግን ውሃው ይጨነግፋው ውሃው መራራ ነው ይሉታል ምን አል ከዛ ትንሽ በማሰሮ ጨው አምጡልኝ ያለችው እንዲህ አሁን እንዴት አርጎ ነው ጨው ሲጨምር እንዴት ይጣፍታል ጨው ኤልሳ ነው ጨው ኤልያስ ነው ግን እንዲገባቸው እሱ ጨው ሆኖ በሚያውቁት ጨው ደግሞ የበሰበሰውን ውሃ የመረረውን ውሃ ሰው የሚገለውን ውሃ ጥርስ የሚያረግፈውን ውሃ አንጀት የሚቆራርጠውን ውሃ ፈወሰላቸው ጭንጋፍ ነው ሰው ከጠጣው ሞት ሌህን ውሃ አሉት ቃ ለመኖር ያልቻን ነው ውሃ በማጣት ብቻ ነው እዚህ ከተማ ጥለነው ልኔ ነው አሉት ፈወሰላቸው ከዚህ በኋላ ምን አላቸው ደግሞ ሞትና ጭንጋፍ አይሆን እግዚአብሔር የተመሰገን ከዚህ በኋላ ሞትና ጭንቃፍ አይሆንም ለምን ውሃው በጨው ተፈውሷል በጨው ኤልሳ ተፈውሷል በጨው ኤልያስ ተፈውሷል በነቢያት ጊዜ እንደሷል ስለዚህ በጨውነት ተመስለዋል ነቢያቶች ውሃውንም ደግሞ በጨው እንደፈወሱ የው የነገርኳቸ ነቢያት ላይ ነገስት ላይ ብትመለከቱ አንደኛም ሁለተኛም ኤልያስም ኤልሳም ይህን አድርገውታል አባትና ልጅ ታላቅና ታናሽ ደቀ ናቸው አድርገውታል የኤልያስን መንፈስ የተረከበ ነው ሰባት እጥፍ ኤልሳ አድርጎታል ኤልያስም አስቀድመዋል ስለዚህ እኛ ልክ እንደነሱ ደግሞ ጨው መሆን አለብ በአዲስ ኪዳን ያለን አማኞች አገልጋዮች ዲያቆናት ካህናት ጳጳሳት ሌሎችም በክነት ውስጥ ደግሞ ያሉትም መነኮሳቶች ሁሉ ይሄንን ጨው መስራት አለ ጨው መሆን አለ ይህን ጨው ሆነን ማጣፈጥ አለብን ይጠበቅብናል ሌላው ደግሞ የጨው ሌላው ትልቁ ስራው ማጣፈጥ ነው አልጫችንንም ያጣፍጥልናል አልጫ ደግሞ የተባለችው አለም ናት ምድራችንን የእኔ ህይወት የእናንተ ህይወት አልጫ ከሆነ እግዚአብሔር የሌለበት ህይወት አልጫ ነው መንፈሳዊነት የሌለበት ህይወት አልጫነት ትዕግስት የሌለው ሰውነት አልጫነት የማይጾም የማይጸል የማያመሰግን የማይባርክ የማይቀድስ የማይመፀውት የማይሰግ ለእግዚአብሔር የማይታዘዝ ለመምረንሳው የማይታዘዝ ለቤተ ክርስቲያን የማይታዘዝ አልጫን ይሄ መጣፈጥ አለበት ምን ያስፈልገዋል ጨው ጨው ካህናቶቹ ናቸው እነሱ ጋር ስንደርስ ያጣፍጡናል ጭንጋፍ አንሆንም ሞት አንሆንም ለምን እንፈወሳለን ማለት ነው እና በዚህ መልኩም እናየዋለን ሌላው ደግሞ ትንሽ ጨው ብዙ ውሃ ላይ ስትጨምሩ ጣሙን ይቀይረዋል ትንሿን ስለዚህ እኛም ትንሿን እምነት ትንሿን አገልግሎት ትንሿን መልካም ስራ ትንሿን አገልግሎት ይዘን አልጫውን አለም ማጣፈጥ እንችላለን ሽታውን እንቀይራለን የዓለምን የህዝባችንን ሽታን ቅጣምኑ እንቀይርበታለን ህይወቱን እንቀይረዋል እና በዚያውን የደከሙ አባቶች ደስ ሊላቸው ይገባል ሰው መክረው ሰው ለንስሐ ብቅተው ሰው ለስጋው ደሞ በቅቶ ድኖላቸው የእግዚአብሔር ሰው ነው መንፈሳዊ ሆኖ ሲያዩ ይረካሉ መ ከኔ ጀምሮ ምንረካው በዚህም ትርፋችን ይሄ ነው በአገልግሎታችን እና ይሄ አንዱ ራሱን የቻለ ጨውነት ሰውን ማዳ ሰውን መቀየር ከኃጢአት ማውጣት ከዓለም ማውጣት ጨውነት አያቸው እኛ ውስጥ ያለውን ጨውነት ለእነሱ መስጠት ማጣፈትም ጣፍጠን እናጣፍጠዋለን ጨው ደግሞ ስራ ወይ ነው ካላጣፈጠ ጣም ካልቀየረ ምንድ ነው የሚሆነው ድንጋይ ነው የሚሆነው ምንም መሆን አይተራስ አይሆን ማዳበሪ አይሆን ምንም አይሆንም ጨው ይመጣል ብቻ ነው ድንጋይ ነው ብሎ መጣል ነው ወንጌሉ የሚለው አያችሁ እኛም ጨው ካልሆን ዝም ብለን ምናበሰብስ ከሆነ ደግሞ እግዚአብሔር ይጥለናል ካህናቱን ይጥላል እየመረጠ ይጥላል እየለቀመ ይጥላል ቀን አለ እግዚአብሔር የማያጣፍጠውን ጨው ያልሆነውን በሙሉ ያስወግደዋል ያጠረዋል እግዚአብሔር ይሄ በእርግጠኝነት ነግራቸኋሉ ማታለል አይቻልም መንግስቱን ማታለል አይቻልም መንግስት ሰማያትን ማታለል አይቻልም የእግዚአብሔርን ህገ መንግስት ተቋሙን ማታለል አይቻልም ጨው ካልሆን ዝም ብለን ድንጋይ ከሆን ይጥለናል እና እኔ ለህዝቤ ለምእመናኖቼ ጨው መሆን ማጣፈጥ መቻል አለ ድንጋይ ከሆን ነው በነቢያቱ በስቅል ላይ የበጎቼን ደም ከእናንተ ከእጃችሁ ፈልጋለሁ ይላል ለምን በጎቼን አርዳችኋል ስጋቸውን በልታችኋል ደማቸውን ጠጥታችኋል አጥንታችሁን ከስክሳችሁ በልታችኋል ቆዳቸውን ለብሳቸዋል ስለዚህ ባክነዋል ነዋል አጥፍታቸዋቸዋል አርዳችሁን የበላችኋቸው ሌላ ተውሳክ ወስዷቸዋል ተመልከቱ በመናፍቃን ጉያ በኃጢአት ጉያ በዲያብሎስ አምልኮ ውስጥ የጣላችኋቸው እናንተ ናቸው የጠፉትን በጎች ከእናንተ ጠብቃለሁ ይላል አያችሁ ጨውነት ከባድ መሆኑ ነው እዳ አለብን ስለዚህ ካላጣፈጥን ዝም ብለን ድንጋይ ከሆን እንጣላል ለምንም አንጠቅምም ማለት ነው እና ይሄንም ስልጣን ያለው ግን እግዚአብሔር ብቻ ነው ሰው ማረጋ አይችልም መጠንቀቅ ይጠበቅብናል ማለት ነው። ምመናንም እግዚአብሔር ካልተቀበልን ጨው እንሆናለን ማለት ነው። ከተቀበልን ጨው እንሆናለን ካልተቀበልን ደግሞ ድንጋይ እንሆናለን እኛም ጣም ከሌለን ዋጋ ቢሶች ነን ማለት ጣም ሊኖር ይገባል ሁላችን ካህኑ መመኑ ጣዕም ሊኖር ይገባል ጣዕም ከሌለው በቤተ ክርስቲያን አገልግላዊ አይደለም ጣዕም የሌለው ምእመን ተገልጋይ አይደለም ጣም የሌለው ምእመን አገልጋይ ሊሆን አይችል አይጠቅምም ለቤተ ክርስቲያን ገንዘብ ቢሰጥ ጣዕም ከሌለው ከንቱ ነው ጊዜውን ቢሰዋ ጣእም ከሌለው ከንቱ ነው መጀመሪያ ጣዕም ሊኖረ ይገባል አባቶቹን የሚሰማ ምእመን መሪዎቹን የሚከተል ምእመን መሆን አለበት ጣዕም የሚባለው ያ ግን መሪውን የሚንቅ ጣዕም ሊኖረው አይችል ሀብት ሊኖረው ይችላል ገንዘብ ሊኖረው ይችላል ትልቅ ቤት ሊኖር ይችላል ብዙ መኪናዎች ሊኖሩ ይችላል ገንዘብ እንደፈለገ ሊያወጣል ሊመነዝር ይችላል ጣም ከሌለው ግን የድንጋይ ለቤተ ክርስቲያን ምክንያቱም እግዚአብሔር በገንዘብ ምንደልለው አይደለም ምናታልለው አይደለም በሀብት አይታልልም አይፈራም ማንንም አይፈራም እግዚአብሔር ባህሪው ስላይደለ ስለዚህ እኛም ይህንን ክፉ ነገር መቀየር አለብን ጣም ከሌለን ዋጋ ቢሶች ነን ማለት ነው እና ሀሰተኛ አገልጋዮችና ምእመናን ሆንናል ማለት ጣም ከሌለን አካህናቶቹ ሀሰተኛ አገልጋዮች ነን ጣዕም ከሌለን ምእመናኖቹ ሀሰተኛ ምዕመናኖች አሰናካይ ምእመናን አሰናካይ ካህና አሰናካይ መምሪዎች እንሆናለን እና ይሄ ከባድ ነገር ነው ጣዕም የሌለው ጨው ለምንም አይጠቅምም ቅድም እንዳልኳቸው ለማዳበሪያም አይሆንም ሌላ ነገርም አይሆንም እንግዲህ ጣዕም የሌላቸው አገልጋዮች ማለት ወይም ጣዕም የሌላቸው ምዕመናን ስንል መንፈስ ቅዱስ የተለያቸው ማለት ሌላ ነገር እንዳይመስላል አዎ ጣዕሙ የሚመጣው በጨውነት ቢሆንም ጨውነትን የሚሰጠው ደግሞ እግዚአብሔር መንፈስ ቅዱስ ስለዚህ ካህኑ እግዚአብሔር መንፈስ ቅዱስ ከተለየው ጨውነቱ የለው ስለዚህ አያጣፍጥ ስለዚህ ምንድን ያ ዝም ብሎ ድንጋ መጣል ብቻ ምዕመኑም እንደዛው መንፈስ ቅዱስ የተለየው ምእመን አጣፋጭ ጨው ተራ ታራ ድንጋይ ነው ለምንም አይጠቅም ለማዳ ፍግም አይሆንም ስለዚህ ድንጋይ ነው ተብሎ ይጣላል እና መንፈስ ቅዱስ የተለየው ማለት ነው ጨው ያልሆነ መንፈስ ቅዱስ የተለየው ጨው ያልሆነው ምእመን ያልጣፈጠው ጣዕም የሌለው ምእመን ጣዕም የሌለው አገልጋይ መንፈስ ቅዱስ የተለየው ማለት ነው እና ይሄ ደግሞ ከባድ እርግማን መንፈስ ቅዱስ ከተለየን ባዶ ከሆን በቃ እኛ ብሎች ነን ማለት አዩ እዚህ ሀገር ማስክ ብዙ ታ ያላችኋለም የአንዱን እየመሰሉ ከሌን እየመሰሉ ድምፃቸው እንደሱ ያደረጉ ሰውን እሱ የሚፈልጉትን ሰው ምስል እያደረጉ ይቀልዳል ይጫወታል ሰው ያስቁበታል እንደዛ ነው የምንሆነው ማለት ነው ስለዚህ ከዚህ ህይወት ለመለየት እኛ በመንፈስ ቅዱስ ተቃኝተን አጣፋጮች ጣም ሰጪዎች ጨው ልንሆን ይገባል ማለት ነው እንግዲህ ብፅዋን እለይ ሰደዱ በእንተ ጽድቅ የምትለዋን አይተናል እንደገና ደግሞ እናንተ የዓለም ጨው ናችሁ የሚለውን አይተናል ነገ ደግሞ አንት ምዉቱ ብርሃኑ ለዓለም የዓለም ብርሃን ናችሁ እናንተ ዓለምን ጨለማውን ዓለም ብርሃን የምታበሩ ናችሁ የሚለውን እንመለከትና እናጠናለን ሰዓታችን ደርሷል ስላበዛን አይደለም አበው እንደሚሉት ብዙ ቢተቹ ይሰለች ብዙ ቢያወጉ ይዘነጉ ነው እና ነገር ቢበዛ ባህያ ጫን ይላሉ አባዶስ ቆሮስ አባወልትን ሳይ አቲ ቃል የበቆ ትንሿ ትበቃለች እና ልቦና ላለን ሰው ለምናስተውል ሰው ጥቂት ነገር ይበቃናል ያላችሁ እግዚአብሔር ይባርካችሁ ሼር እያደረጋችሁ ሌሎችም እንዲዳረሳቸው አድርጉ እኛ ያው እንዳልኳችሁ ቃል የገባ ነው አገልግሎት መንፈሳዊ ነው መራራ ነገር ነው የጀመር ነው ወንጌል ማስተማር መራራ ነው ማንም አይፈልገው እኔ አሁን ስትጽፉ ራሱ አንዳንዶቻችሁ ከሌ ጋር ንግባ እሳቸው ወንጌል ነው የሚያስተምሩት ይላይላል እና በቃ ምን ያህል እንደተናቀ እየነገሩኝ ነው የሚሄዱት ሰዎቹ እዛ ስ ነቆራ ውስጥ ንግባ ስ ትኪት ውስጥ ንግባ ስ አባታችን ወንጌል ነው የሚያስተምሩት ነይዛን ንግባ ይባባላል የሚያሳፍር ነገር ነው አይፈልግም መራራ ነው አያቸው የጨከነ ልብ ብቻ ነው የሚሰማው ወንጌልን በዚህ ምክንያት ነው እና እኔ አንዳንዴ እንደዚህ እየተጻጻፉ ደስ ይለኛል ና ጥሩ ነው እግዚአብሔር የተመሰገነ የጨከነ ነው የሚማረው እና ቃለ እግዚአብሔር ሰው ይጠቅማል ግን ያው ጨው እንድንትሩ ነው አሁን ምደክሞ ምክንያቱም አለማችን ድንጋይ በዛ የበዛው ድንጋይ ነው የሚገዳደለው እኮ ድንጋይ ነው ጨው ቢሆን ጣም ቢኖረው ይሄ ሁሉ አለ ጣም እኮ የለው እኔ ወደ እናንተን ለጥፋት ስመጣ እናንተን እናንተን የሚሸት ነገር እኔን እኔን የሚሸት እናንተ ነገር ጋር ማየው ጣም ሲኖረኝ ጣም ማወቅ ስችል ለምንድነ ወንድሜን መተው ወንድ ወንድሜን ምገለው ላል ሽታው ይመጣብኛ ለ ጣም አላ ጣም ከማላ ከሆነ ድንጋይ ግን ድንጋይ ነው ይገላል እየረሽናል ስራው ድንጋይ ምንም የሚያስበው ነገር የለም ያንኳኳት ብቻ እና ወገኖቼ በጣም ከባድ ነገር ነው ያለው እና እግዚአብሔር እንግዲህ ስለ ጽድቅ ስለ እውነትም እንድንቆም ደግሞ አልጫውን አለም በጨውነት እንድናጣፍጥ እንዲረዳን ቅዱስ ፈቃዱ ይሁንልን የመከረን ያስተማረን የቤተ ክርስቲያናችን አምላክ ልው ለባህሬ አምላካችን እግዚአብሔር ኢየሱስ ክርስቶስ ክብር ምስካና ለስሙ ይሁንልን ቀኑ የተባረከ የተቀደሰ ይሁንላችሁ ሌሊታችሁም የተባረከ የተቀደሰ ይሁንላችሁ ነገ ደግሞ በሰዓት እገባለው በትክክለኛው ሰዓት ይገባለው ዛሬ ትንሽ አርፍጃ ያው ይቅርታ ጠይቃለሁ ነገ በሰዓታችን እንገባለን ትምህርታችንን ግን አናቋርጥም እግዚአብሔር ይርዳን የነገው ሰው ይበለን ወስባት ለእግዚአብሔር ሰላም ቆዩኝ